ጋሳ ባላለው የመጣውት ካምቦ ነው የሆነልኝ ነገር ሁለት ከዛሬ 10 አመት በፊት በማላቀው ምክንያት HIV ፖዚቲቭ ሆኜ ራሴን አገኘሁት ምክንያቱን እንዴት ሊሆን በማይችል መልኩ ማለት ነው ከዛ በጣም ተጨነኩ ለነማዘር ለመንገር በጣም ከበደኝ ብዙ ሲጠብቁ ቅስማቸው መስበር ነው ብዬ ፈራውና ደብቄ ለብቻ ያስኩት ለ10 አመት ምናምን በላይ ለብቻ ይጆዋለሁ ማንንም ሰው ይሄን ሚስጥር አያውቅም ከዛ ላን ለ40 ቀን ለምን አልጸልይም ብዬ 40 ቀን ጾም ጸሎት ያስኩኝ 40 ቀን ከጾምኩ በኋላ አፖስትልን 5 ጊዜ በህልሜ አይቼዋለሁ በሌሊት 5 ጊዜ የመጨረሻውን ከ40 ቀን በኋላ ልመጣ አከባቢ ስል በአንድ ሌሊት 3 ጊዜ ሲጸልይልኝ አየሁት በተለያየ ጊዜ በአንድ ሌሊት 3 ጊዜ ከዛ ምንድነው ይሄ ብዬ እንደዚህ ጸሎት እኮ ፈልጋለሁ ምናምን ስላት እንሂድ እሷ ደግሞ ታበረታታኛለች ብዙ ጊዜና እንሂድ አብረን እንሂድ ምትፈልክበት ቦታ እንሄዳልናለች ከዛ ጣናውጣ ስትለኝ ጣስናውጣ 3 ጊዜም አፖስትል ያወጣ ከዛ ይሄ ነገር እግዚአብሔር እጅ ነው ብዬ በውስጤ አሰብኩና መጋቢት 13 ገስታውስ ገባን በ14 ጧት እኛ የሚገርመው የሚወራውና እነቱ ሌላ ነው እኛ ክላስንስ ማንንም ቦታ ላይ ያዘለም ለጸሎትም سنሰለፍ ማንንም አላሰለፈን በራሳችን እየተሰለፈን የተለያየ ቦታ ቆመንና ሰዓቱ ደርሶ ገባው ወደ መጸለያው ክላስ ገባው ገና ስንበረከክ ነው ማንንም አያገኝም ገመጅስሩ ጋሳ አለኝ አሁን ልክ ነው እነት ነው አፖስትል አልኩ በጣም ገረመኝ ከዛ ተንበርክኬ ገና ሊጸልልኝ ሲል መሰረት ማናት አለኝ አይ እህቴ ናት አልኩት ከዛ ትንሽ ቆየና ለሷም ጸልየና አቢ ምንድነው አለኝ እሱም ወንድሜ ነው አልኩት ያንን እንግዲህ አይደለም አከባቢ እሷ ብቻ ናት የልታቀመት ይችላል እንደዚህ በጣም በተጨነቅኩበት ሰዓት ተንበረከኩ ብዙ መልእክቶች ነገረኝና መጨረሻ ላይ HIVን በቀላለሁ ብላለኝ ከዛ ደነገጥኩ ማለት ማን ኤክስፔክት አላረ አንደኛ ጸሎቴ ነው በርግጥ ግን ነርቨስ ሆንኩ ራሱ ማለት ነው ራሴን እንትን አልኩ ከዛ HIVን በቀላለሁ አልኩት ከምን እንደመጣ ታቀም አይደል ሲለኝ እዛ እንግዲህ በቃ ራሴን አላቀ ምክንያቱም ይሄን ሚስጥር ማቀው እኔ ብቻ ነኝ ማንንም ሰው አያውቅም መስራ ቤት እየሰራው አንዴ እኔ በማልቀስ አልታወቅም ማለት ትንሽ እንትን ነኝ ይዛ እየሰራው ግን እንባይቀረኛል አንዳንድ ቀን ይወርቃል ወረቀቱ ላይ እየጣፍኩ እየሰራው ይወርቃል እንባይ ከዚህ በብዙ ጭንቀት ስለነበርኩ ነርቨስ ሆንኩና ከአንድ ወር በኋላ ናና ተመርመርና ናና መስከረ አለ እሺ አሁን ነው መመረመረው አልኩት በጣም እንትን ከማለት አንድ ወር ሰጥቻለሁ ከአንድ ወር በኋላ ናና መስከራለኝ እሺ አልኩት ቀጥታ ከገስታውስ ወጣን ጎፋ ገብርኤል ሄድን ከዛ ኋላ ነው ተቀመጥነው ንገርመው እንዴት እንዳየን አላየንም ማንታየን በጣም ብዙ ህዝብ ነበር ኋላ መጣ አፖስትል ቀጥ ብሎ መጣ ከዛ አከባቢ እንደዚህ መጣችኝ አንተ ጋር ነው የመጣው አለችኝ እሷ ነው አልኳት አዎ ከዛ መጣው እነተ ምን ይገር እኔ ጋር መጣና ናውጣልኝ አስወጣኝ ከዛ 1 2 3 4 5 አለና የቤተሰባቹ ቁጥር ስንት ነው ሊለኝ ሲል ከዛ አንዱ ነብይ ቆይ ያለውና 10 20 30 40 አለና 40 ቀን ጾመን ይጸልይ መጣዋል ይሄን ምጣቀው ሰው ብቻ ነው ከዛ ኡነት ነው አልኩኝ ለጌታ አንድ ሰው እስቲ ለልታ ጭብጨባ ያመጣል እግዚአብሔር ስም ይባረክ ከዛ በጣም ነው የተገረምኩት ለሷ አልኳት ኮር በኋላ ምነግርሽ ነገር አለኝ ኮር በኋላ ጠብቂኝ አልኳት እዛው ስነግራት ለብቻ አታቀም ከዙንና ኮር በኋላ ነግርሻለሁ የሆነ ምስራቻል አልኳት እሺ አለች ገባን ከዛ መስከረም 8 2014 ሁሉ ተዘጋጀች አንድ ፓስተር ይሄን ሚስጥር አካፈልኩት ፓስተር አለ መሰረተ ክርስቶስ ቤተክርስቲያን አምቦና እንደዚህ ነገርኩት እንደዚህ ስለው ምትመረመረው ከተመረመርኩ ወይ አርሾ ወይ ቤተዛታ ነው ምትመረመረው አለ እኔ አጋጣሚ አዲስ አበባ መጥቼ ስለነበር እሁድ ቀን ነው መስከረም 8 ቤተዛታ ስቴዲየም አከባቢ ገባው አጋጣሚ መርማሪውም አልነበረም ሰውየው ምን እንደምትፈልገው ሲለኝ HIV ቴስት ማድረግ ፈልጋለሁ አልኩት ከዛ ደነገጠና እንደዚህ አይናገሩም እኮ ሰዎች ና አለኝና ይዞኝ ወሰደኝ መምርመራ ቦታ አጋጣሚ ሰውየውም የለም እንደገና ደወለለትና አንድ ልጅ አለ ባክን ለኔ ስትል ናና ቴስት አርገው አለ እሺ ብሎ ከ30 ደቂቃ በኋላ መጣ አሁን በፊት HIV ፖዚቲቭ ነበርኩ አሁን ግን ተጸልየውልኝ ድኜ ነው የመጣው ተፈውሼ ነው የመጣው ይሄን እርግጠኛ ነኝ አልኩት እንዴት አለ መጀመሪያ አው ከ10 አመት በላይ ነው አብሬ የቆየሁት ይሄንን ማንንም አያውቅም ግን እግዚአብሔር ፈቶኛል አልኩት ከዛ እሺ አለና ለማንኛውም ብሎ ብዙም እንትና አላለ ወሰደ ደሙን ቴስት አረገና አንድ አምስት ደቂቃ ቁጭ ብሎ ሄዶ ሲያይ ነፃ ነው የሚል እንት ለጌታ ለልታ ጭብጨባ ማን ነው እስቲ የሚያጨበጭብ ምን አልከኝ ነፃ ነው የሚል አለ ከዛ አላመንም ሄዶ ቁጭ አለ እንደገና ማለት ነው ከዛ ከአምስት ደቂቃ በኋላም ሄዶ አየ
እስኪመጣ እስኪጨርስ ድረስ አየና በቃ አሁን ሳርጋግጫል ወነተም ከኤችአይቪ ነጻና አለ ለጌታ እስቲ አንድ ሰው ያጨብጭብ እስቲ እንደው ለጌታ ክብር ቆማቹ በግራቹ ብታጨበጭቡ ደስ ይለኛል ለጌታ ክብር የሚገባው ለጌታ የሚሆነውን ክብር ኢየሱስ ጌታ ነው ዶክተሩ ደጋግሞ አየ አላምን ብሎ ማለት ነው እኔ ነገርኩት ነገር በጥንቅላቱ አለ እንዴት ሊሆን ይችላል አለ እንግዲህ እግዚአብሔር እጅ ነው አልኩት መስክሬለት ወጣ ከዛ አምቦ መሰረተ ክርስቶስ ለመመስከር አስብ እዚም ቸርች ሁለት ጊዜ ለመመስከር አንዴ መተን ነበር አጋጣሚ ሆኖ አፖስትል አልነበረ ሌላ ጊዜ ደግሞ ስንመጣ እንደዚሁ ሳውዝ አፍሪካ ሄደ በዚህ ምክንያት መስከዛሪ ቆየነው እንጂ መጥቆይቷል ለመመስከር ያሰብነው ከዛ ሁለተኛ ቴስት ማድረግ ፈለኩ እና ፓስተሬን እዚ ቸርች መመስከር ፈልጋለሁ ጌታ ያረጋልኝ እንደዚህ ቸርች እጂ ተጸልዮልኝ ተፈውሻለሁና ተፈወስኩ መጀመሪያ ነገርዋለሁ ደስ ብሎታል እሺ አለኝ ምን እናርገስ ነው ወረቀት ይሰጣል እንዴ አልኩት ከዛ ልጠይቅ አለኝ ከዛ ሲጠይቅ ወረቀት አንሰጥም አሉ ከዛ አንድ ማቀው የሐኪም አለ ዛ አከባቢ እኛው ቸርች እሱንም ደግሜ ስጠይቀው አይ በህግ ተከልክሏል ከዚህ በኋላ በወረቀት አይሰጥም ከዛ ጠራውትና ፓስተርን ቆይ ለምን አንተ ከኔ ጋር ሄደ ላይ ምስክርነቱ ላይቭ አታይም አልኩት አብረን እንሂድና ስመረመር ከዛ በኋላ አንተ ታያለህ ምስክርም ትሆናል አልኩት ደስ ይለኛል አለ ከዛ ይዤው አምቦ ሆስፒታል ወሰድኩት ተራችን ደርሶ ተመረመረን መጨረሻ ላይ አስገባንና እንደው መጀመሪያ የሰው ሚኒስትር ለሷን ነግረም እሱ አይገባም ብሎ ይነበር ፓስተሩም ከቤተ ክርስቲያን የመጣ ነው እንዲ ነው ብሎ አስረዳው ከዛ ገባን ከዛ ምትጠራጠረው ነገር አለ አለኝ የለም አልኩት እግዚአብሔር ስም ይባረክ ምንም አልጠራጠርም አልኩት ለጌታ ጨብጭብ እስቲ ምንም አልጠራጠርም አልኩት አየና አይገርምም ያንተ ሙጤት ነፃ ነው አለ ሁለተኛ ጊዜ ለጌታ ደግማቹ አጨብጭብ እስቲ ኢየሱስ ክርስቶስ ያድና እስቲ ጃቹን ከፍ አድርጉና ይችላል በሉ እስቲ ደግሙና ይችላል በሉ እስቲ HIV AIDS በውስጡ በደሙ ላይ ነበር ይሄ ሰው እንደምታዩት ለአስር አመት ያክል በዚህ በሽታ ይሰቃያል ለእናቱ አልነገራትም እቤት ውስጥ ላለ ለማንም ሰው አላወራ በልቡ ይዞ ነው የተቀመጠው ከዛ አንድ ውቀት ገባበት ለ40 ቀን ጾም ጸሎት ገባ ጾም ጸሎት ከገባ በኋላ የእግዚአብሔር ሰው ሐዋርያው እስራኤል ዳንሳን አለ አምስት ጊዜ በራያ ይቸዋለው አለ አንድ ጊዜ ደግሞ በአንድ ለሊት በተለያየ ሰዓት እየመጣ 3 ጊዜ ሲጸልይልኝ አየው አለ የሚገርመኝ አንድ ነገር ለእናቴ አማከርኳት በኋላ ወደ ፈለከው ቦታ እንሄዳለን አለችኝ እሷን ይዤ ወደ ገስታውስ ገባሁኝ እግዚአብሔር ሰው ባየኝ ጊዜ አንዳንዶች ብዙም ያወሩት ወሬ አለ ከዚያ የተነሳ በጣም ተጠንቅቄ ነበር ሰው አላገኝ ምናምን ነበር ሲያወራ የነበረው ልክ በገባው ጊዜ ስምንትና ነው አይደል አዎ እንትና ነው አለኝና እስቲ HIV ኤርስን እበቀላለሁ በላለኝ በዛ ጊዜ ደነገጥኩኝ አለ ለማንም ያላወራሁት ሚስጥር ነው አለ ደነገጥኩኝ ከዛ ጸልየልኝ ተፈውሰሃል አለኝ ከዛ በሚያስገርም ሁኔታ አንድ ወር ሰጣሃለሁ በአንድ ወር ጊዜ ውስጥ ተመርምረ መተ እዚህ ጋር ተመሰክራለ አለኝ ይሄንን የትንቢት ቃል ይዤ ወደ ቤቴ ሄድኩኝ ለእናቴ እንዲህ ብዬ ነገርኳት ከአንድ ወር በኋላ ጠብቂ የምነግርሽ መልካም ዜና አለ አልኳት ይሄንን ዜና ይዤ ሄድኩኝ በሚያስገርም ሁኔታ መጣውና እዚህ ሜክሲኮ ቤተዛታ ሆስፒታል ገብቼ ተመረመርኩኝ በተመረመርኩኝ ጊዜ ዶክተሩ እንደዚህ አለኝ ነፃ ነህ ምንም በሽታ የለብህም አለኝ የሚገርመኝ እንደዚህ አለኝ ዶክተሩ በመጀመሪያ ቆይ ኢየሱስ ጌታ ነው በመጀመሪያ ውጤቴን ካየ በኋላ አለ አላመነም ነበር ሁለተኛ ደግሞ ደቂቃ ጠብቆ አየ ከዛ አመነ እውነትም አንተ ተፈውሰሃል አለኝ ኢየሱስ ጌታ ነው ለጌታ አጨብጭቡ እስቲ ለጌታ ደግማቹ አጨብጭቡ እስቲ አሁንም ደግማቹ ለጌታ አጨብጭቡ እስቲ ኢየሱስ ጌታ ነው እና ደነገጥኩኝ ይሄንን መልካም ዜና ይዤ መጥቼ በአንደኛው ምንመራ ብቻ አልተቀመኩም አምቦ ላይ የአምቦኔ አልከኝ ያለውበት ፓስተርን ይዤ እንዲያምን ብዬ ሆስፒታል ደግሜ የገባው እዛም ተመረመርኩኝ ስመረመር በተመሳሳይ ሜክሲኮ ላይ ነፃ ነኝ እንደተባልኩኝ እዛም ያለው ዶክተር ምንም የለብህም አለኝ በአሁን ሰዓት ከኤችአይቪኤስ ነፃ ወጥቻለሁ እያለ ነው የአዲስ አበባ ቅዱሳን ለጌታ ክብር በእግራችሁ ቆማችሁ አጨብጭቡ እስቲ የሚገባውን እልልታ ጭብጨባ ለጌታ እስቲ ኢየሱስ ጌታ ነው እስቲ እጃችሁን ከፍ አድርጉና ድንቁ ኢየሱስ በሉ እስቲ ድንቅ ያደርጋል በሉ እስቲ ድገሙና ድንቁ ኢየሱስ በሉ እስቲ ድንቅ ያደርጋል በሉ እስቲ ቁጭ በሉ ጌታ ያክብራችሁ ኢየሱስ ጌታ ነው እንግዲህ እናት ለ10 አመት ይሄንን በሽታ አታቀም ከ10 አመት በኋላ እናቴ ከሰማሽ በኋላ እግዚአብሔር ያደረገውን ሁሉ ካየሽ በኋላ ምን ተሰማሽ ተጨማሪ ምን አለኝ? ሃይምሮ ታሞ ነበር ስላይዞ
هايمرو تاممبن هايمرو تامو بتام شجر لاينبر إنيا هلتشي أسر زيمتا هني بالبيتي متن غوفا سوستكن أرب جبتن سانيو أرسن إخزابير إندوسيس ألين دو تقبلن جبان السوم كهايمرو بشيتا إخزابير فوسه يسوس جيتانو نا فوسو يهدن مستر علاوكم جن يعني انت فوسلين اغزابير ردان انيا ك تشرچو ك التصللين جن ببغوباي يمصلو يمنغرو بتام دس يمل نغرو سلازي تقبلنو بقى اغزابير يادنا ادنولينال بلن بسنسلات متاثر نبره بفيرو متاثر نبره كطابيا فيرو يسطن كله ياسرن نبره اسو 2000 تمرقو كغوندر يونيفرسيتي سرا لاي تسمارتو بثلاثنيا عامتو ني تاممه بتام بتام هايلنيا كباد يهونون اغزابير بيتاچن گبطو ودزا مقابر هيدو يفوسو اغزابير بيتاچن متتو اسراتن فتتو فوسلن لغيتا مانو كبر يميامطا استي لغيتا اچبچبو استي يسوس جيتانو يلجين غدايه يمتاق انات ناتنا لسوا تلك نغر نو ايشي امين بازي بقى اغزابير يهن يردان يردان اغزابير سمو يبارك دينق نو الله اغزابير بازي بيتنيا كل غزي بطام نو منا مسغنو بطام نو يواح نو بمصليبت غزي بزو سوتش دينو نا يالن بزو زوتش تفوسو نا يالن سلازي اغزابير بازي سفرا الله يتچغراچو يكبداچو كبدتن يمياقل انانته شكم يكبداچو نو ودني بلو اند تناغره يكبداچو ودزي تمطو زند تفوسو زند فوس بزي بيتال مدان الله يسوس جيتا نو املاكن امسغنو الله جيتا نا مسغنو استي يسوس يادنال عند نغر نازي غا قومنا عند نغر متيق فلغالو ዶክተሮች ሳይንቲስቶች ዕቀት ያላቾ ፒኤችዲ የሰሩ ማስተርስ የሰሩ በብዙ አይነት ዕቀት ውስጥ ያሉ ሰዎች የኤችአይቪ ኤርስን በሽታ ሊያገኙ አልቻሉም ይችላል ይችላል ወይ አልቻሉም የትኛውም ዶክተር ጋር በደሙ ውስጥ ይሄ ቫይረስ እንዳለ ካወቀ ማስታገሻ ወይም እድሜ ማራዘሚያ መድኃኒት ነው የሚሰጥክ በዛ መድኃኒት እግዚአብሔር በፈቀደልህ እድሜ ልክ ትኖራለህ ይሄ በዕቀት አይቻልም በሰው ጥበብ አይቻልም በሰው በየትኛውም አይነት ቴክኖሎጂ አይቻልም በሰው የማይቻል ግን በእግዚአብሔር ይቻላል ኢየሱስ ጌታ ነው እንግዲህ በራያ አይተ ወደዚህ ቦታ መጣ በእግዚአብሔር ሰው ጸጋ ተካፍለ ነው ንጻ ይወጣው እግዚአብሔር በሱ ተደቅሞ በሱ ተደቅሞ እዚህ ጉባኤ ውስጥ እርግጠኛ ነኝ ብዙ ሰዎች አሉ የእግዚአብሔርን ሰው ማታ በህልም ድሪም የሚያዩ በህልማቸው የሚያዩ ብዙ ሰዎች አሉ በዚህ ሚዲያ የተከታተሉንም ደግሞ በቤታቸው ቁጭ ብለው በህልም ይያዩ ነገ ይዳለው ከነገ ወዲያ ይዳለው ያሉ ሳይሄዱ ብዙ ጊዜ ያስቆጠሩ ያሉ ሰዎች አሉ በዚህ ሚዲያ የሚከታተሉን በዚህ ሁሉ ጭንቀት ውስጥ ግን ይያለክ አንተ መጀመሪያ ለተሄድ አልቻልክም ከአምስት ጊዜ በኋላ ነው ይርከው በየርክ ጊዜ ግን የመጀመሪያ ፈውስ ያገኘው እዚህ ቤት ነው ስለዚህ በዚህ ሚዲያ አንተ ለሚከታተሉ ሰዎች እዚህ ቤት ደግሞ አይተው ወደ ገስታውስ ሊገቡ ላልፈቀዱ ሰዎች ወደ ገስታውስ እንዲገቡ ወደ እግዚአብሔር ሰው ጋር እንዲመጡ ወደ ቸርች እንዲመጡ ማስተላለፍ የምትፈልገው መልእክት ካለ በጣም ጥሩ እውነት ነው መጀመሪያ የሚወራው ወሬ ዲስካሬጅ የሚያደርግ ነው ሰውን ማለት ነው ግን እውነቱ ሌላ ነው የሚጠረቻ መከራችሁ ነገር እውነቱ ሌላ ነው እውነቱ በጭራሽ ሌላ ነው እና ኑ አትቀመጡ አክሰሱ አለ አክሰሱ አለ አሁን ስቲል አክሰሱ አለ ተጠቀሙበት ጊዜ አይለፍባችሁ እኔ እንደውም ይሄን ያል መቆየት እራሱ ይቆጥኛል በቃ እንደውም መጀመሪያ ነበር ምጣት የነበረብኝ የሚል ጉስቴን እንተሰማኝና አክሰሱ ያለ ወደ ኋላ አትበሉ ገስታውስ መጣችሁ ባይናችሁ ይሁንና ፍረዱ ምንም እኮ የሚታየ ነገር ነው ማለት የሚተደበቀ ነገር አይደለም ባይናቸው አይታችሁ ምትመሰክሩት ነገር ነው ኑ ኑ ኑ ጋብዛችኋለሁ ኑ በጭንቀት ውስጥ በችግር ውስጥ በሐዘን ውስጥ በመከፋት ውስጥ ያላችሁ ኑ ይጸለይላችሁ እነቴን ነው ማላችሁ ትፈወሳላችሁ እግዚአብሔር ስም የረሳሁት አንድ ምስክርነት አለ አፖስትል ኢዛን ካን አያይዞ ትምርትን አስተምራhallው የሚል መልእክት አምጥቶልኝ ነበርና ከዛ ሱኑን በልቤ ይዤ ነበር የገባሁት አጋጣሚ ሆኖ እንደው ሞባይል ሌላ ስለሆነ ስለተሰበረ እንጂ ቀድቼው ሁሉ ነበርና ትምርትን አስተምራhallው አለኝ እኔ 2014 የመማር ሐሳቡ አለበረኝ 2015 ምናልባት ጀምራለሁ ሚል ሐሳቡ ነገር እንደዛ ነገር ነበርኝና 2014 ሳይገባ በፊት የሆነ ማስተዋቂያ ወጣ አምቦ ዩኒቨርሲቲ ማስተርስ ለማስተማር
أنا استي لمار نجيتا كوتانا غرو على الكونا لما نيوم كتلو مثلا مار هيجي فتنا هنا يجي أو تعلو كذا لينك استزعاج جالو على الكونا كبرادر موبايل يني تسبرونا برنا كسوس يجي كلاسوس جبو متو من آمن النون علن متو هاي من آمن كذا بقول لا تشونم تزعاج تبال تشيتو تبتنا علن كذا أني فوتو أنا صوت لينك استيري تك من يالبيجي مالن فوتو أنا سجيه بيكتر أنا سجيه موبايلين كتت كونا كذا لوت أكالكو ولا لمن على مكرون مالكونا لازم بيجي ألاتنا من قديم من سن دامتنا قال أنا بكون لازم بيجي ثارة وترنا ساتي شو تاهم كذا لق لونا غودا دي سبعة متر كينا بر سمع لس عند ليلا جمي مي بالجينيا بيتالنا ألفك قوالين منو نو مالفول كتني راسي قوال ألفك قوالين منو نسلاو يا أنا فتنا وني لينيا ألمت ألينيا ما هون من دنا وسلاو يبرستي أمبو أرتال كتاو قرمني كذا picture and so he did not get the dialogue with Anastana soon as that a marinona, Anastana met a fire, look, you know. Come to Hamanaman, a threat in so which I need to study. Kazamahari needs a man. Legate has the Ach of Chabusi. Yes, Gaitan. At a Gabia Longa Fargana Gaita in Nagarvalo. Banta Uk at Saihon. Banta Tabab Saihon. Betana Garuk Alvalo. Nagarhini Kayeral. إيساو تمرو على اللم مالت لما فتن سيت زجاجته على جباب إجرا منجرونه لمو كراله جنا عن تيم بيت ما طولت على مني ميل تيم بيت إخيار إن ذي لهال إني من لهاله أستمر هاله إيه إن تيم بيت قال لبولة على جن جيزة يقطر نبر خلتيش عشرة مستيل نبر إجرا منجر اللي مو كربلو يمو كروم فتنا إخيار رارتوت إني راسي غراس كي جبان يال ألف كالين قادني يا متو يتين ياونا الكوتال إني تفتن كنت زمبي إجرا منجر إنه يتين ياونا الكوت يا أمبو إنفرسي تفتن كون فتنا ألف هاللالين አሁን በሚያስገርሙኔ ታ ከመቶ 20 ከ26 ሰዎች 19 ሰዎች ነው ያለፉት ከ19ኙ ደግሞ አንዱ ነኝ ነኝ ያለ ነው ለጌታ አጨብጨቡ እስቲ አሁን ኮርሱንም ሁሉ ጨርሼ በጥሩ ሁኔታ ሪሰርች ልጀምር ነው በቃ ኮርሱን ሁሉ ጨርሻለሁ አሁን መመረቅ ብቻ ነው ለጌታ አጨብጨቡ እስቲ